አለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ሰነበታችሁ የምጻቱ አባጅ ነካሪ የዩቲዩብ ቤተሰቦቻችን በጂኤምኤም ቴሌቪዥን በኢትዮጵያ በኤርትራ በአረብ ሀገራት በተለያዩ ዓለማት የምትገኙ ወገኖቻችን እንደምን ከርማችኋል? እግዚአብሔር ይመስገን በጣም ደህና ነን። እንደተሰጠን አደራ የምጻቱን መለከት እየነፋናለን። ወደ አዲሱ ሰማያዊ በረራ ለመግባት ዝግጅት እንዴት እያደረጋችሁ ነው? እኛ ቤት እንግዲህ ወሬያችን በሙሉ ሰማይ ሰማይ ነው። በላይ ያለው እሹ ስለተባለ የምድሩ ሁሉ ለጊዜው ነው። የሰማዩ ግን አይሰለች፣ አይታክት፣ ሁሌ ደስታ፣ ሁሌ ብርሃን፣ ጸጋ ሙሉ፣ መንፈስ ቅዱስ ከኛ ጋር፣ ድነታችን አስተማማኝ። ኑ በኢየሱስ እረፉ ብንል መርቅ ነው እንደሚያወሩት የቅዠት ያልሆነ በክብሩ ተከበን ወዮ ሰይጣን መጣብን ብለን እንደ ቆቅ ማንበረግግ ከማይጠፋው ዘር የተወለድን ድሮ ድሮ ወገን ያልነበረን አሁን አሁንማ አፍንጫችን ውስጥ ካለችው እስትንፋስ ይልቅ ቅርብ የሆነ ወገን ያለን በኢየሱስ ትምክታችን ጣራ ላይ የወጣ እንደኛ ማንም የለም። የሐሴታችን ሰበብ አካውንታችን ላይ የተደረደሩት ቁጥሮች ያልሆኑልን በክቡር በክርስቶስ ደም ቤዛነታችን የተረጋገጠ የርስቱ ተካፋይ እንድንሆን ሰው ያልነበርነውን እውነተኛና ትክክለኛ ሰው አድርጎናልና ለዚያም ነው እግዚአብሔር የናዝሬቱ ኢየሱስን ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ ታላቅ ስም ሰጠው ሲባል አሜን ለማለት ከጥይት ምንፈጥ ነው። በአደባባይ ወጥተን የምስራቹን አዳኝነቱን ዓለም ይስማን ብለን ምንጮኸው ስለወደደን ብቻ ሳይሆን እኛም ስለምንወደው ነው። የጎልጎታውን ባለውለታችን የናዝሬቱ ኢየሱስ በቲቶ ምዕራፍ 2 ከቁጥር 11 እስከ 13 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ይመጣል ብለን የምንጠባበቀው ጌታ ኢየሱስ የተባረከ ተስፋችን ነው። ሃሌሉያ። እንደዚሁም ታላቅ የክብር መገለጥ ተብሎ የተነገረለት ከዚህ የሚበልጥ አስገራሚና አስደናቂ ተስፋ አልነበረም፣ የለም። ተስፋውም በቅርቡ ይሞላል። እኛ አማኞች ነን፣ እናምነዋለን። ጩኸታችን ደግሞ ከዚህ ክብር ማንም አይጉደል የሚል ነው። ደስ የሚለው ወሬም በምድር ላይ ሆነን የተሸከምነውን ዓለማዊ ምኞት፣ ዓለማዊ ጨዋታ፣ ዓለማዊ አካሄድ ከዚህ ታላቅ ክብር አስቀሪ ስለሆነ በተሰጠን ጸጋ ከላያችን ላይ ሊንከባለሉ ይገባል። በመጨረሻ አካባቢ እንግዲህ ዓለማዊነቱ እጅግ እያየለ ቤተ ክርስቲያንንም እያንገዳገዳት ያለ አውሎ ነፋስ ሆኗልና ለዚህ ነው ጸጋ ብለን የምንጮኸው። ወደ ጸጋው እንሩጥ፣ እናምልጥ፣ እንንቃ፣ እናነቃቃም። በየሳምንቱ ወደ እናንተ የምናቀርባቸውን መረጃዎችን ይዘን ዛሬም ተገኝተናል። ነቅቶ አየሩን እንደሚሰልል ጉበኛ ዘመኑን ስንቃኘው ነቃ ያደርገን ዘንድ ሰሞኑን በዓለማችን ምን ምን እየሆነ ነው የሚለውን ትንሽ ነገር እናስቃኛቸዋለን። ብስራት ታደሰ ነኝ። ለቀዳሚነት ያሰናዳ ነው በጣም አስደናቂ ዓለምን ያነጋገረና ትላልቅ የዓለም ሚዲያዎችም ይህ ነገር የምጽአት ቀን ይሆን እንዴ በማለት የዘገቡትን ክስተት ወደ አጠናቀረው ዜናችን እናምራ። እግዚአብሔር አምላክ አህያን በሰውኛ ቋንቋ አናግሮት እንደነበር መጽሐፍ ቅዱስ ያወሳናል። አውራ ዶሮም የመውቀሻ ድምፅም ነበር፣ ደግሞም ነክቷልም ይላል። ቁራም እርግብም ታዘው በምልክትነት በመልእክት አድራሽነት የፈጸሟቸው ተግባራት አሉ። ትልቁ አሳ ነባሪ ሳይቀር አድርጉ የተባሉትን አድርገዋል። የፈጠራቸው እንዳሻው ይጠቀምባቸዋልና ይህንን ያነሳነው በእንስሳት ሲሰራ የነበረው አሁንም ማን ከልክሎት? እኛም ሰሞኑን ከወደ ቻይና አስገራሚና ትልቅ ጥያቄ ስለፈጠረው
بزو بغوش دكام سايبا گراچو لأسراو لتكاناتنا لليتوش لهولت متو سماني اسمنت ساعتات يال تزانف كبسرتو سشكرکرو يك ايوبت وري كملكتوش عاندو نوبلن بمرجان تاقربانوال. First up, what the heck's going on here? Dozens of sheep have been eerily walking around in a perfect circle for 12 days straight. Where? In China. Now, is it aliens? We don't know. Have they been brainwashed by the liberal media? We don't know. Nobody seems to know while they're walking in circles. So, Will Kane, what is this? The next pandemic? I mean, this is, absolutely. Look at you. It's yes. China. First That's the answer. It's apocalypse. Wow. It's stay away. It's get back waters. Get away from whatever's happening on that screen right I'm there. I'm going to cancel my trip to Beijing. You hono yemayawq neger no. Yihun inji lib bro lastawale kedirgitu jerba kawanna melektu gar aitalallefim. Yenyam gimtawi hasabna tirgwame yihono yebegochu yale reft mezoraacho لك اندهو ببغوچو بتمثلوت كريستيانوچ كبهونچون عالم بونجيل لدرس يقبال لفتن يقبال منقاتنا منقاقاتن يميل مموغچا يميل هونن اسنيتونال مقومم مالچالوم مقمتم مالچالوم انزيحو بغوچ رفت يلشون يبغوچ مقاتتن سناي اون زمنو يمياستنيام يمياسقومم يمياسقمتم ايدلم برغتم اونم املاكاتن كمناغر زم علالم انيام بيغزيو يمناقربو يهننو نو يلول اغزابير دمصوچو بنسساتم بتفطروم بقالوم بهولوم نونا يناغرال اون جورو لالو اسكي غباو يناغرال يا بغوچو مفطننا يالما قوارط مغسغساچو يمياورانم يا جيتا مصاتو درسو سالا يا عالم يمدراچن የሰው ልጆች ተስፋ ወንጌልና ቤተክርስቲያን ብቻ ስለሆኑ እባካችሁ በጎች ሆይ ሊገባን በሚችል መልኩ በቀላል ምሳሌ እየተናገረን ሊሆን ስለሚችል ለነነቃ ይገባል ባዮች ነን በትንሽ ነገር በምሳሌ አብዝቶ ይናገር የነበረው የበጎች ረኛ የሆነው ጌታ ኢየሱስ እንዲህም አላቸው ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ያለውን መለኮታዊ ትእዛዝ አጽንኦት መስጫ ሲሆንን የሚል የምጻቱ አዋጅ ነጋሪ ምልከታችን ነው። በአገራችን አንድ አባባል አለ ይሄውም ቀዳማዊ አጼ ኃይለ ሥላሴ ያንድ የቤት እንስሳን በወቅቱ በዘርፉ ከአየር ጸባይ ጋር ከተሰማራው መስራ ቤት ይልቅ የተሻለ ጥቆማ እንዳገኙበት ይናገራል። እንግዲህ በዚህ አቅጣጫ ብዙ ማለት ይቻላል የእግዚአብሔር ድምጽ ችላ አይባልም። አይናችን ይከፈት النسمة النكا النانكاكام لك التاين نتياز نمر رجا بطاريك تايتو يمماي تاوك إيا غورف عرقاني ملكة تالين دزين كانيوالن بساودي واننا كمي بالو تتما بجيدة بسرائيل بطن تايوتا بريسون لسيون كتما هدار هايا مستيك انكا وطرو بطل يملكو كفتن يازنا باسكتل ملكو كفتن يايونا ينبرتنا يهوت عرقا ماسكتلون الجزيرا يتبالا لما كفيزينا تقام زقبوال በተጨማሪም ጠንካራ የደምና መፈራረቅ ምክንያት በርካታ ተላልቅ የጎርፍ አደጋዎችም ተመዝግበዋል። በሪሶን በዋናነት ከከተማዋ በስተምዕራብና በስተምስራቅ ዋናው 431 የተባለው አውራ ጎዳና ወደ ወንዝነት የተለወጠ ሲሆን መኪኖች ደግሞ በአንድ መንገድ ላይ ብቻ እንዲጓዙና ከፍተኛ መጨናነቅ ተፈጥሮ ነበር። ታዛቢዎች ከዚህ በፊት ታይቶ የማይታወቅ ዓለም አቀፍ የአየር ንብረት ለውጥ እያየን ነው እያሉ ይገኛሉ። በተጨማሪም በዘርፉ የተሰማሩ ባለሙያዎች እንደሚሉት ይህ አመት እንዴት እንደሚያበቃ በፍጹም መገመት አይቻልም እያሉ ይገኛሉ። ባሳለፍነው ሳምንት አጋማሽ ላይ ሌላዋ የጎርፍ አደጋ ያስከተለችው የመካከለኛው ምስራቅ አገርም በዛም ዝናብ የማይዘንብባት በረሃኛዋ ጅዳ በሳውዲ አረቢያ ዋና ከተማ ካውሎ ንፋስ ጋር ተያይዞ ከባድ የሆነ ዝናብና ጎርፍ አስከትሏል። በዚህም ሳቢያ የአየር በረራ መዘጋቱ ታውቋል። ወደ መካ የሚወስደውን መንገድ ዘግቶ ትምህርት ቤቶች ሳይቀሩ ተዘግተዋል። ቢያንስ ሁለት ሰዎች የሞቱ ሲሆን በተጨማሪም አስደንጋጭ የሚያደርገው መኪኖችና ሰዎችም ተጠራርገው ሲወሰዱ ታይቷል። በታሪክ እንደተመዘገበው በጂዳ የተመዘገበው የዝናብ መጠን በከተማዋ በየአመቱ ከሚደርሰው አማካይ የዝናብ መጠን ቢያንስ 15 እጥፍ ነው ይላሉ። በዘርፉ የተሰማሩት ባለሙያዎች ይህንንም ከሌላዋ የእንግሊዝ ዋና ከተማ ጋር ሲያነጻጽሩ አብዛኛውን ጊዜ ዝናባማና ግራጫ በመባል የምትታወቀው
የለንደን ዋና ከተማ በየአመቱ በአማካኝ 615 ሚሊሜትር ብቻ የምታገኝ ሲሆን ጅዳ የዘነበው መጠን በ6 ሰዓት ውስጥ ብቻ በእጥፍ ያህል መዝነቡ ግርምትን ፈጥሮባቸዋል። መረጃዎች እንደሚያሳዩት በሳውዲ አብዛኛውን ጊዜ ዝናብ የሚመጣው በጥር ወር በመሆኑ ይክስተት ለአካባቢው ሰዎች በተለይም ደግሞ ለህፃናቱ በጣም አስደንጋጭ ነበር። ብዙዎች ከዚህ በፊት እንዲህ ያለ ነገር አይተው እንደማያውቁም ገልጸዋል። ይሁን እንጂ በእነዚህ በተጠቀሱት አገሮች ብቻ ሳይሆን የተከሰተው የተለያዩ የዓለማችን አገሮችንም ማዳረሱ ታውቋል። አሁን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ በጠየቁት ጊዜ የመምጫው ጊዜ ሲቃረብ የሚፈጸሙ ያልተለመዱ ክስተቶች በየአቅጣጫው ይሆናሉ ብሎናል። ምልክቶች ተነግሮናል። ለምንድነው ዘመኑን ማትመረምሩትም ተብለናል። ስለዚህ አበክረን እንይ መልእክታችን ነው። የምትከታተሉት የምጻቱ አዋጅ ነጋሪ ምጻታዊ ንጥቀታዊ የሆኑ ምልክቶችን እየነቀሰ ቤተክርስቲያንን ለሙሽርነት የማዘጋጀትን ተግባር እያከናወነ ይገኛል። አሁንም ወሬያችንን እንቀጥላለን። ወደ አስደናቂው መረጃ እንውሰዳችሁ። በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ ይለናል። ታዲያ ልናወጋቸው የወደድነው ጉዳይ በሰሜን አውሮፓ በተለምዶ የስካንዲቪኒያን በሚባሉት አገራት ሰማይ ላይ የታየው አስደንጋጭና አስደማሚ ምልክት የብዙሃንን ቀልብ ስቧል። በተጨማሪም የዓለም ታዋቂ መገናኛ ብዙሃንን ትኩረት በከፍተኛ መጠን ስቦ ከፍተኛ መነጋገሪያ መሆኑም ታውቋል። ይህ ክስተት ተመራማሪዎች እንደሚሉት የተፈጥሮ የመሬት ስበት ሕግ ስንጥቃት ሲከሰት የሚፈጠር ነው ይላሉ። ሰማያት ላይ የታየው ክስተት ሐምራዊና ሰማያዊ ቀለማትን የያዘ ደመና ሲሆን ይህ ከመከናወኑ በፊት እማኞች እንደተናገሩት አንዳች ፍንዳታ እንደተሰማ ለማወቅ ተችሏል። እኛ ግን ይህ ክስተት የጌታችንና የመድኃኒታችን የኢየሱስ ክርስቶስ መምጫ አንደኛው ምልክት እንደሆነ እንረዳለን። ምልክቶች በሰማያት ላይ ይከሰታሉና። እንግዲህ ይህኔ መባነን፣ ይህኔ መሮጥ፣ አገሯ ልትገባ ጥቂት ከቀራት የክርስቶስ ሙሽሪት ይጠበቃል አምልጣ ማስመለጡን። በተገኘው አጋጣሚ ሁሉ የምስራችን ደስ የሚያሰኘውን የኢየሱስ ክርስቶስን አዳኝነቱን ማውራቱንም ጭምር። ምልክቶች በየዕለቱ በጣም እየበዙ ነው። እግዚአብሔር በስራ ላይ መሆኑን ሕያው መሆኑን እያሳየ ነው። ትግስቱ በቃ የሚባልበት ጊዜ አለና ዘመኑን እየዋጀን እንጠቀምበት። ከአፍታ ቆይታ በኋላ እንገናኛለን። በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር ቃል አነባለሁ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠ ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧል። የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ አሳየ። ተወደዳችሁ እግዚአብሔር ቤተሰቦች፣ በጌታችን በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። ነቢይ ለማ አስፋው ነኝ ከሪቨር ኦፍ ላይፍ ኢንተርናሽናል ቤተክርስቲያን አዲስ አበባ። በአሁኑ ወቅት ለአራት ወራት ከዚያም በላይ የቆየሁበትን በአሜሪካ ምድር አጭር መልእክት ይዤላችሁ ቀርብ ያለው። በዚህ በቆይታዬ እግዚአብሔር የተናገረኝን አስቸኳይ መልእክት መንፈስ ቅዱስ እንዳመለከተኝ በቤተ ክርስቲያን በቤተሰቦችና በባላሪያዎች ዘንድ ጌታ እንደረዳኝ አገለግላለሁ። እንደ ልማዴ ዘንድሮ ስመጣ ግን ለየት ያለ መልእክት ነው በአሜሪካ ቆይታ የተረዳሁት። እግዚአብሔር ለዚህ ይችል አሜሪካ ምድር ተዘጋጅ ይላል።
በመድር ሁሉ ዙሪያ ክፉ ዘር ይች ምድር ዘርታለች ክፉ መንፈስ ክፉ ዘርን ዘርቷል ስለዚህ ይች ምድር ወደ እኔ እንድትጮህ ጠይቃለሁ እኔ ብዙ ጊዜ ማርክ ለመማርም ዝግጁ ነኝ እንደ ነነዌ ዛሬም ቢሆን እመራለሁ ነገር ግን ክፉ አመጽና የክፉ ሥራ የክፉ መንፈስ ሥራ እየጨመረ መጥቷል እንደውም ወደ ቤቴ ደንብ በማውጣት አምልኮና ክብሬን ለማገድ ወስነዋል በክፉ መንፈስ ግፊት ስልጣንና ከፍታ የሰጠኋቸው ስሜን ያወቁ በዚች ምድር ላይና በዓለም ሁሉ ዙሪያ መሠዊያዬን ለመርገጥ በተቀደሰው ስፍራም አውሬውን ለማስቀመጥ እጅግ በወራትና በጥቂት ጊዜያት ዝግጅት ላይ ናቸው ስለዚህ በቤቴ የምትሰሩ መሪዎች ወደ እኔ የምትጮሁ ህዝቤ ሆይ ጉዳዩ እንዲህ ስለማይቀጥል ተዘጋጁ እኔ ቅጣትንም አደርጋለሁ እንዳይቀጡ ለዚች ምድር ማሩ ወደ እኔ ጩሁ ይላል የሰራዊት ጌታ እግዚአብሔር ሰራዊት ጌታ እግዚአብሔር ቀይ መስመር አልፈሻልና አንቺ ምድር ተመለሺ ይላል ይችን ምድር እግዚአብሔር ተመለሺ ይላል በሁለተኛ ደረጃ ስለ ኢትዮጵያ እግዚአብሔር ተናገረኝ የምጥ ጊዜ ነው ነገር ግን የምስራች ከዚህ ምድር ይቺ ምድር ታልፋለች ከዚህ ምጥ ይቺ ምድር ታልፋለች አዋላጁ ልጄ ፈዋሹ ልጄ ዶክተሩ ልጄ ያገላግላታል የልጄ ምጻት ቀርቧልና ሪቫይቫል ይወለዳል ፈዋሹ ልጄ ነው መንፈሴ ይመጣል የምስራች ዓለም ሁሉ በተናወጠበት በዚህ ዘመን ለዚህች ምድር እረፍት ይሆናል የምስራች ለኢትዮጵያ ብዙ ወደ እኔ የጮኋቸው የምስራች ጊዜ ነው ቅጽበትና አጭር ዘመናት ታላቅ እንደን በዚህች ምድር ገልጣል ብዙ ባሪያዎችን በተአምራትና በክብሬ በታላቅ ኃይል አገኛል ምናልባትም ስሜን ያላከበሩ ብዙ ባሪያዎች ከመድረ ገለል ለሚሉበት ጊዜ ቅርብ ነው እምቢ ካላችሁ ራሳቸውንና አግራቀኝ የማያውቁትን እጠቀማለሁ ከምድረ ኢትዮጵያ ያላችሁ ቤቴን የምትመሩና የኔ ባሪያዎች ተዘጋጁ ብትመለሱ ምራለሁ በእናንተ ክብሬን ገልጣለሁ ነገር ግን ትልቅ ሪቫይቫል ከፊት መጥቷል ለዚህ ራሳችሁን አዘጋጁ እንዳውድማ ገለባን አስወግዳለሁ ገለባ ላለመሆን ራሳችሁን ወደ እኔ መልሱ እርኩሰትና ትቢት ከንቱነት እንዲሁም የሥጋ ሥራ ከመድረኬ ላይ ይወገዳል ታላቅ ክብር በዓለም ሁሉ ላይ የሚነገር ታምራት ኢትዮጵያ ምድር አደርጋለሁ ምድሪቱንም እባርካለሁ በታላቅ እድገትና በታላቅ ፍጥነት በዓለም ሁሉ ላይ በሚያስደንቅ ሁኔታ በከፍተኛ የምታድግ ምድር ትሆናለች ነገር ግን ላልተዘጋጁ አሁንም ወየው በዚያም አለ የምስራች ለኢትዮጵያ ሶስተኛ ደረጃ ለቤተ ክርስቲያን የመዳንን ቁልፍ ይዘሽ ተኝተሻልና ቤተ ክርስቲያን ሆይ ንቂ ስሜን የምታውቁ ንቁ ከእንቅልፍ የምትነቁበት ሰዓት ልጄ በደጅ ነው በዓለም ሁሉ ዙሪያ በጦርነትና በክፋት በበሽታና በአመጽ ሰዎች በእርኩሰት እየናሩ የሚወጡበት ጊዜ ስለሆነ የመንፈሴ ኃይል ይህንን በታላቅ ታምራት ይቀይራል ድንገት የልጄ ምጽአት ይሆናል በምድር ላይ ትርምስ ይሆናል የተዘጋጁትን የማስብበት ጊዜ ከፊት አለ ራሳችሁን አዘጋጁ በቤት ያላችሁ ቁልፍ ይዛችሁ አትተኝ ብዙዎች ከጥፋት ይመጡ ዘንድ ምድራዊውን መሰላል ትታችሁ የልቁንም የልጄን ምጽአት ጠብቁ የምጽአት ቀን ቀርቧል ይላል የሠራዊት ጌታ እግዚአብሔር ለድሆች የምፈርድበት ጊዜ የተረሱትን ማስታውስበት ጊዜ በቤቴ ውስጥ መንፈሴ በኃይል የሚሰራበት ጊዜ ትቢተኞች የሚቀጡበት ጊዜ የተደበላለቀው ነገር የሚጠራበት ጊዜ ሆኗል በብዙ ቦታዎች በባሪያዎቼና በየመስመሩ ስለ ወንጌሌ እናገራለሁ ጆሮ ያለው ይስማ ተዘጋጁ የጭንቀትና የመከራ ቀን ሳይመጣ በጉብዝና ወራት ራስን አስብ ያለውን ቃሌን አስቡ ከፊት እጅግ በጣም ቅርብ በሆነ አስቸጋሪ ነውጥ ይመጣል ወደ እኔ ለመጡ እረፍት ከእኔ ለራቁ ታላቅ ጭንቀት ይሆናል የጌታን ስም የሚጠራ ሁሉ ይድናል ሥጋም በለበሰ ሁሉ ላይ ከመንፈስ ያፈሳሉ ያልኩት ያ ታላቁ ቀን ዛሬ ሆኗል ራባሻ ካላዲ ደገረበ ፔደገረባሻ ካላዲ ደገረባ ፖደገረባስያ ሮፖሎዲ ደገረባሻ ካላዲ ደገረባስ ተዘጋጅ ይላል ተዘጋጅ ይህንን የምትሰማ ብዙ አዋጅ ነጋሪዎችን እቀባል አንተ ስሜን የምታውቅ ተነስላለሁ ቀስቅስ ለምንተኛ ለምንስ ለሌሎቹ ደግሞ እንቅልፍ ምክንያቶ ተነስና ቀስቅስ ቤቴንና ህዝቤን ምጎበኝበት ዘመን ነው እነሆ ስጦታ ይዤ በደጅ ቆሜያለሁ በሩን የከፈተ ከኔ ጋር ይባረካል እራትንም ከኔ ጋር ይበላል ይላል የሠራዊት ቅዱስ እግዚአብሔር ልጄን ምልክበት ጊዜ መጥቷል ከአብሮ ከተኙት አንዱ ሄዶ አንዱ የሚቀርበት አብሮ ያረሱ አንዱ ሄዶ አንዱ ቢቀርበት እንግዲህ ለውጥ የማመጣበት ጊዜ ደርሷል ተነሱ እኔ
ለማዳን ከናንተ ጋር ነኝ ለሚመለሱ ሁሉ መሃሪ ነኝ ለአገሮች ለቤተ ክርስቲያኖች ለቤተሰቦች ለኔ ልጆች በስሜ ለተጠራ ሁሉ በልጄ ደም ለተዋጀ ሁሉ እነሆ አሁንም የምህረት አዋጅ አሁንም ተዘጋጁ የሚል የቃሌን መንፈስ ልካለው ታላቅ ስራ የምሰራበት ዘመን ነው ተዘጋጁ ይላል የሰራውት ቅዱስ እግዚአብሔር እግዚአብሔር ይባርካችሁ ኢየሱስ ይመጣል ማራናታ ተባረኩ የእግዚአብሔር ቤተሰቦች እግዚአብሔር ይባርካችሁ እግዚአብሔር መንግስት አብሮ ሰራተኛ ወንድማችሁ ነኝ ጸልዩ ጌታ በመረቱ ይጎበኝ እዚች ለአሜሪካ ምድር እንጸልይ እግዚአብሔር ምህረትን ማድረግ ይችላል ተባረኩ እግዚአብሔር አምላክ በአንድም በሌላም የሚናገር ነው ምህረቱ ብዙ ስለሆነና የማንንም መሞት የማይፈልግ ስለሆነ ከመምከር ከመገሰጽም ያቆምበት ዘመናት የሉም አሁንም ለኛ በባሪያው በነብዩ ለማ አስፋው በኩል መልእክቱን አሰምቶናል እንግዲህ የዚህን ትንቢት ሙሉ መልእክት በዩቲዩባችን ቻናል ላይ ያገኙታል ሊያነቃን የወደደ ጌታ ስሙ ይባረክ እውነት ነው የክርስቶስ መምጣት በደንብ ሊታወጅ ይገባዋል ስለዚህ ኢየሱስ ክርስቶስ እየመጣ ነው እኛም ባገኘነው አጋጣሚ ሁሉ መናገርን አንዘናጋ እስኪ ደግሞ ንጥቀታችንን የጌታን ምጻትን በሚያወሳንና በሚያስናፍቀን ሊመጣ ነው በሚለው ከሙሉ ወንጌል ሃ መዘምራን ዝማሬ ጋር ቆይታ አድርገን እንመለሳለን እውነት ነው እንግዲህ የምንናፍቀው ጌታ ኢየሱስ ክርስቶስ በቶሎ ይምጣልን እግዚአብሔርን እናመሰግናለን ለለቱ እንግዲህ ያዝናቸውን መረጃዎች ወድናንተ ያደረስን እንገኛለን የመጻቱ አዋጅ ነጋሪዎች ነን ከሰማይ የሚነፋ ታላቅ መለከት አለ ብለን መለከት ነፊዎች ነን ይህንን ህይወት አድን መረጃ ብዙዎች ይሰሙ ዘንድ አብረን እናገልግል አብረን እንሩጥ ሼርና ሰብስክራይብ አድርጉልን መረጃችን እንቀጥላለን የመዝናኛው ዓለም ለወላጆች ፈተና መሆኑን CBN News ዘግቧል እንደዚህ እናቀርባለን The film from Disney Strange World and it's a gay teen romance wonderful really it's also a climate change commentary ከቅርብ ጊዜ ወዲህ በተለያዩ ጊዜያት የሚለቀቁት በተለይም ደግሞ በአስራዎቹ እድሜ ክልል ባሉት ታዳጊዎች ላይ በማተኮር የሚሰሩ የሰዶማውያንን አጀንዳ የሚያንጸባርቁ ፊልሞች አዋጭ እየሆኑ መጥተዋል ታዋቂ የሆኑ የፊልም ኩባንያዎች በዚህ ዘርፍ ውስጥ ተስበው በሰፊው ፊልሞችን እያመረቱም ይገኛሉ። እንደ CBN ገለጻ ወላጆች ልጆቻቸው ላይ ከፍተኛ ትኩረት የሚያደርጉበት ተግባር ቢኖር ይህ ክስተት ነው ይላሉ የመጽሐፍ ቅዱስ አጥኚዎች። ምክንያቱም ይህ ጊዜ ሰይጣን በከፍተኛ ደረጃ ለማውደምና ለስራው አመቺ የሆነው የእድሜ ክልል ቢኖር ይሄ ነውና። ይህ በእንዲህ እንዳለ በቅርቡ እየተካሄደ ባለው የዓለም የእግር ኳስ ጨዋታ ባስተናገደችው በአገረ ኳታር እነዚሁ ክብራቸው በነውራቸው የሆኑት የጨለማው መንግስት አላማና አጀንዳ ለማስፈጸም ላይታች ሲሉ ታይተዋል። ይህም ትልልቅ የዓለም ሚዲያዎች ሳይቀሩ የሰብአዊ መብት ጥሰት ነው በማለት ኳታር በሰዶማውያን ላይ ያሳየችውን አቋም በመተቸት አሳልፈዋል። ይህ በእንዲህ እንዳለ ሩሲያ በፓርላማዋ በሯን ለሰዶማውያን በመስጋት ያሳየችውን አቋም ዓለም አቀፍ የመብት ተሟጋቾችን ያስቆጣና ያናደደ ሆኖ ማለፉ ተነግሯል። ልክ ነው እንግዲህ የርኩሰቱ መረብ ማጥመጃነቱ ከየትኛውም ይልቅ የከፋ ነው። በግልጽነት ከመቼውም ዘመናት ይልቅ ዲያብሎስን ያለ ልክ ያቀበዘበዘውና ትውልድን ወደ ክፋት እየነዳ የመጣበትና ያስቸኮለው ያለውን ነገር ስንመለከት
ቀንና ሰዓት በሄደች ቁጥር የመቀጫ ቀኑ እየደረሰበት እንደሆነ ጠንቅቆ የገባው ወደ ከባድ ቅጣቱና ወደ ማይወጣበት ጉድጓዱ መሽቀንጠሪያው ጋር እየተጠጋ ስለሆነ ማይምሰው ማይፈነቅለው ነገር የለም። ህሊና ላለው ሰው እግር ኳስ ጨዋታ ፍጥጥ ብሎ እስኪያጋድል ድረስ ግብረ ሰዶማዊነት ብሎ ከጮኸ ነገሩ ሌላ እንደሆነ ይታወቃልና እጅግ ብዙ ስራ እንደተደቀነበት ባላደራ ሆነን በጸሎት ተጋድሏችን ይቀጥል ባዮች ነን። እንግዲህ ለዕለቱ ያዘጋጀንላችሁ የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን በስርዓት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራት፣ ሮማን መዝሙር፣ ፀሐይ መኮንና የጌታነሽ ታምራት አብረናችሁ ነበርን። በኤርትራና በተለያዩ ዓለማት በጂኤምኤም ቴሌቪዥንም ዜናዎቻችን የምትከታተሉ ወገኖቻችን አብረን የጌታን ስራ እንድንሰራ የምፅዓቱ አዋጅ ነጋሪ በማለት ዩቲዩባችንን ሼር፣ ላይክ እና ሰብስክራይብ እንድታደርጉልን ጠይቃችኋል። እንግዲህ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን እንደዚሁ ይዘንላችሁ እንቀርባለን። ኢየሱስ ክርስቶስ ጌታ ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን ከፍል ዘንድ ዋጋዬ ከእኔ ጋር አለ። ዮሐንስ ራእይ ምዕራፍ 22 ቁጥር 12 ይላል። በደህና ሁኑ። ክቡራን ተመልካቾቻችንና አድማጮቻችን የምፅዓቱ አዋጅ ነጋሪ ዜና ዋነኛ ዓላማችን እንግዲህ የመጨረሻውን ዘመን አስመልክቶ የምስራቹን ወንጌል የኢየሱስ ክርስቶስን አዳኝነት ለሰዎች በሙሉ ማብሰር ነው። እንግዲህ እንደሰማችሁትና እንዳያችሁት ዓለምም እንደዚሁ እየባሰባት ነው የምትሄደው። ብቸኛ መሸሸጊያችን ደግሞ እግዚአብሔር አምላክ ነው። ለዚህ ነው ከሚመጣው ቁጣ አምልጡ፣ በክርስቶስ ኢየሱስ ግቡ፣ ዳኑ እያልን ምናወራው። በዚህ መሰረት እንግዲህ ዛሬ ይህንን ዜና አይታችሁና ሰምታችሁ ላላችሁ ለእናንተም አንድ መልእክት ልንነግራችሁ ነው። በዚህ ሰዓት እግዚአብሔር አምላክ ባጠገባችሁ አለ። በየትኛውም ሀገርና ቦታ ሆናችሁ ያላችሁ ይህንን እድል ተጠቀሙበት። እግዚአብሔር አጠገባችሁ ነውና የእናንተን ፈቃደኝነት ብቻ ነው የሚፈልገው፣ ፍቅር አምላክ ስለሆነ። እንኳን ነገ ዛሬም እርግጠኛ አይደለንም ውለን ለማደር። ምንም ዋስትና የለንም፣ ምንም ማረጋገጫ የለንም። የኛ አይደለም ቀኑ፣ ህይወት እንደ እንፋሎት ነች። የኛ የሆነው አሁን ነው። አሁን ባላችሁበት ቦታ እግዚአብሔርን ስሙ፣ ታዘዙ፣ በደስታ ተናገሩና ማረኝ በሉ፣ ይቀበላችኋል። የማንንም ሞት አይፈልግም። ስለዚህ ህይወታችሁን ለመስጠት አሁን በዚህ ሰዓት እሺ እንድትሉ ጠይቃችኋለሁ። ምክንያቱም በሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው ስለሚለን ማንም እንዲሞትበት ስለማይፈልግ ይኸው የጸጋ ስጦታውን ሰጥቶናል፣ እንዲሁ በነፃ የዘላለም ህይወት እንድናገኝ። ስለዚህ ከኔ ጋር አጭር ጸሎት አብረን እኔ የምለውን በሉና ህይወታችሁን ለጌታ አሳልፋችሁ ትሰጣላችሁ። እግዚአብሔር ደግሞ ይቀበላችኋል። እግዚአብሔር መልካም አምላክ ነው። እግዚአብሔር አምላክ ሆይ በፊት ቀርብ ያለው እኔ ኃጢአተኛ ነኝ፣ ይቅር በለኝ፣ መተላለፌን ደምስስልኝ። በማወቅም ባለማወቅም ለሰራሁት ሁሉ ማረኝ። ጌታ ኢየሱስ ስለ እኔ ኃጢአት እንደ ሞተ እንደ ተነሳ ዛሬም ሕያው እንደሆነ በሙሉ ልብ ያምናለሁ፣ በአፌም እመሰክራለሁ። ከዛሬ ጀምሮ የሕይወቴ ጌታ አንተ ሁን። በክቡር ደምህ ጠበኝ፣ ልጅህ አድርገኝ። ስለተቀበልከኝ፣ ከሰይጣን ነፃ ስላወጣኝ አመሰግንሃለሁ። ክብር ለስሜ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ አብስቶ ይባርካችሁ። ይህ ጸሎት ቀላል ነገር አይደለም። ደጋግማችሁ ደግሞ ጸልዩ። ባጠገባችሁ ወዳለ ቤተ ክርስቲያንም ሂዱ፣ መክሯችኋል። እግዚአብሔር አምላክ አብስቶ ይባርካችሁ። በደህና ሁኑ።